አሸባሪው የዋት ቡድን ወረራ በፈጸመባቸው ያፋርና ያማራ ክልሎች በርካታ ዘግናኝ ጭፍጨፋዎችን ታሪክ ይቅርማይላቸው በደሎችን ማድረሱ ይታወሳል። ይህንን ድርጊቱንም አሁንም ቀጥሎበታል። ሰሞኑን የፌደራል መንግስቱ ጥቃት ከፍቶብኛል ይላል ለዓለም አቀፉ ማህበረሰብ ያግዙኝ ተማጽኖ ያደረሰ ያለው የሽብር ቡድኑ በተቃራኒው ግን ባለው አቅም ሁሉ ንጹሃንን ለማጥቃትና ለመግደል ጥቃቶችን እየፈጸመ ይገኛል። የሽብር ቡድኑ ተሸንፎ በወጣበት ያፋር ክልል በቀልብ በሚመስል መልኩ በትናንትናው ዕለት በከባድ መሳሪያ በፈንትረስ ዞን በመትገኛው የዋ ከተማ ላይ ድብደባ ፈጽሞ ንጹሃን ላይ ጉዳት አድርሷል። ውዋ ከተማ ላይ ብዙ መድፍ ወርውሯል። ከአስር በላይ መድፍ ጠዋት አራት ሰዓት ከአራት ሰዓት እስከ ከሰዓት በግምት እስከ አስር ሰዓት ከዘጠኝ ሰዓት አካባቢ ነበር መድፎች ወረውር የዋለው እና የደረሰው ጉዳት ስናይ ደግሞ ጉዳቱ ሲቪሊያን ላይ ነው። መቅመሃል ከተማ ላይ ሲቪሊያን ላይ ነው ያረፈው እና ንጹሀን ሴቶች እና ህጻናትም ተጎድቷል። በዚህ ጉዳት እስካሁን የታወቀው ከስድስት በላይ ሰዎች ሙቷል። ከዛ ከስድስቱ አንድ ህፃን አለ፣ ሁለት ሴቶች አሉ፣ ሌሎች ደግሞ ትንሽ ወንዶች ናቸው እና ወደ ሰባት አካባቢ ሰዎች ደግሞ ተጎድተዋል። ጉዳታቸው ደግሞ ሰውነታቸው ተቆራርጦ እነዚህ የተገደሉት ደግሞ በአስቀጭ ሁኔታ ነው የተገደሉት። እግራቸው፣ እጃቸው ለብቻ ተቆራርጦ በማለት ጭንቅላታቸው፣ ጸጉራቸው ሁሉ ይተገኛሉ እና አጠቃላይ የነበረው ጥቃት መሀል ከተማ ከተማውን ላይ ነበር። ከተማውን ነበር ሲደበድብ የነበረው ይህ ሽብር ቡድኑ። በአማራ ክልል አዋሳኝ ስፍራ ላይ ሆኖ የከባድ መሳሪያ ጥቃት የፈጸመው የሽብር ቡድኑ ጥቃቱ ማዕከል ያደረገው ንጹሀን ላይ እንደሆነ የክልሉ ባለስልጣናት ተናግረዋል። የፋንትረሱ ያው ዞመረት የሚባለው ዋ ላይ ጠዋት ከአራት ሰዓት የአምስት ሰባት ሰዓት አካባቢ ላይ ነው አንደኛ ብዙ ሰባት ስድስት ሰው ሙቷል። ሰባት ሰው ቆስለዋል። እዛ ላይ ትንሽ የህፃናት ልጆችም አሉ፣ ልጅ አለ፣ ቤቶችም አሉ እና ቤቶች ላይ ብዙ ደግሞ መኖሪያ ቤቶች ላይ ብዙ ጉዳት ደርሰዋል። ከተማው ላይ ሆም ብሎ ከተማው ላይ ሲቪሊያን ላይ ታርጌት ያደረገ እና ትምህርት ቤቶችም ጤና ጣቢያዎችም እና የመንግስት ተቋማትም ላይ ህፃናት ሴቶች ላይ ነው አሁን አጠቃላይ ያረፈው። አብዛኞች እንደውም ቡና ምናምን መሀል ከተማ ላይ ጠጡ የነበሩ የተበተሰበ ህዝብ ላይ ነው አርፎ ብዙ ሰው የጎዳው። አካባቢው ላይ የተቀናጀ የጸጥታ ጥበቃ እየተደረገ እንዳለ የገለጹት የጸጥታ ኃይል አመራሮቹ ድርጊቱ ግን የሽብር ቡድኑ የተለመደ መገለጫ እንደሆነ አንስቷል። እና ዛሬም እንደቀጠለ ነው። ዛሬም ከመሀል ከተማ ላይ እየወረወረ ነው ያለው። እኔ ወደዛ አካባቢ ነኝ አሁን እና ከተማው አካባቢ የነበሩ ሰዎች ትንሽ ከተማ ወጣ ያሉ ሰዎች አሉ። መሀል ከተማ ላይ የነበሩ ሰዎች ደግሞ በቤታቸው ውስጥ አሉ። ግን ከተማውን ነው አሁን ከላይ ወደ ታች ስለሆነ ቦታው ከፍታው እሱ ከፍታ ላይ ስላለ ከዛ ከሀያ ከአስራ ሰባት ኪሎ ሜትር የሚወረውረው መሬት ነው ከተማ ላይ ከተማዋ ስለሚታየው እኮ ዝም ብሎ ከተማ ላይ ነው እየወረወረ ያለው። እነሱ ሳይታሰብ ነው ህጻናት ልጆች ላይ እንትን መኖሪያ ቤቶች ላይ ከባድ መድፍ ነው እንዳለ የተኮሱት። አሁን ያው አካባቢውን ያው ጥበቃ የሰጣ ሁኔታ እያተጋጠን ነው። በየቦታ ሰጣ ጉዳይ ያው እያስተካከል ነው። አጠቃላይ የጸጥታ ኃይል በአካባቢው ላይ ጥበቃና የተለያየ ፍተሻ ስራም እየተሰራ ነው። የሽብር ቡድኑ ህልም ተጨናግፎ ተሸንፎ የወጣበትን የአፋር መሬት ዳግም ለማግኘት እድል ስለሌለው የሽብር ጥቃት እየፈጸመ እንዳለ አመራሮቹ ገልጿል።